የመኪና ዳሽቦርድ ላይ የሚገጠሙ ካሜራዎች የመኪና ባለቤቶች ለገቡት የኢንሹራንስ ወይም ዋስትና አደጋ በገጠማቸው ጊዜ ከኢንሹራንስ ድርጅቱ ጋር ያለን አለመግባባት ለመቀነስ ነው። ነገር ግን እነዚህ ካሜራዎች ያልተጠበቁና እጅግ አስደንጋጭ ነገሮችንም ቀርጸው ያስቀራሉ። ክቡራን አድማጮቼ፣ ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግን አትርሱ እያልኩኝ ወደ መሰናዱ ያለፍኩ። አውሮፕላኑን የቀረጸው በውጭው ዓለም ፖሊሶች በፖሊስ መኪኖቻቸው ወንጀለኞችን ተከታትለው እንደሚይዙ ሁሉ በመኪናቸው ዳሽቦርድ ላይም የሚገኘው ካሜራ አስደንጋጭ ነገሮችን በሚነዱበት ወቅት ሲያጋጥማቸው ቀርጾ ይይዛል። እንዲህ እንዳለ በአንድ ወቅት አንድ ፖሊስ ከፊት ለፊቱ አንድ እንግዳ የሆነ ነገር ያጋጥመዋል። I see her rolling up, Uber black Cadillac. እንደ ድል ሆኖ ይህ ትንሽ አውሮፕላን መኪኖችን እና በአካባቢው የሚገኙ እግረኞችን ሳይነካ ከአንድ ዛፍ ስር ይላተማል። ይህ ብቻ አይደለም፣ የአውሮፕላን አብራሪውና ተሳፋሪውም በደህና ከአውሮፕላኑ ወጥተዋል። አደጋ ሊከሰት የቻለውም አውሮፕላኑ ባጋጠመው የሞተር ብልሽት ነበር። የፓይነሪ ቡሽ እሳት አደጋ። የፓይነሪ ቡሽ እሳት አደጋ እጅግ ከፍተኛ ከተባሉ ሰደድ እሳት አደጋ ውስጥ አንዱ ነው። አደጋውም ለ7 ተከታታይ ቀናት በደቡብ ምዕራብ አውስትራሊያ ያጋጠመ ነበር። በዚህ የእሳት አደጋ ዳሽቦርድ ላይ ባለው ካሜራም የምንመለከተው የእሳት አደጋ መኪናው ወደ እሳቱ ሲሄድ እንመለከታለን። ቀድመው የደረሱ አባላቶቻቸውም እሳቱን ለማቆም ሲሞክሩ የእሳቱ አቅጣጫ ቀይሮ በሚገርም ፍጥነት ወደ እነሱ ይዞራል። ካሜራውም ይህንን ቀርጾ ይዞ ነበር። We're going to go into burn over very, very quickly now. Here it comes, here it comes, here it comes. Get the fuck off in! 500 Burn over, Scotty, burn over. Burn over, Scotty. Jesus Christ! Christ! Turn over! Just broadcast, if any units are out there. I've activated motor. Who's at the boat? መኪናው ላይ ባለው ካሜራም የተቀረጸው ምስቅልቅልና አስፈሪ ትዕይንት ከእሳት አደጋ ተከላካዮች አንዱ ለሌሎች ሲናገርም እንሰማለን። ይህ ሰዓት የመኪናው መስኮቶች የተዘጉበት ጊዜ ነበር። የእሳት አደጋ ተከላካዮች እሳቱ ከፍተኛ በሆነ ጊዜ መስኮቱን ዘግተው እሳቱን ለመጠበቅ ይሞክራሉ። ነገር ግን ከፊት ለፊታቸው የሚገኘው የመኪና ሹፌር እጅግ ኃይለኛ በመሆኑ ለማምለጥ ሲል መኪናውን ከዚህ መኪና ጋርም ሲጋጭ እንመለከታለን። ሶስተኛ ቴሌፖርቱ ሰው። ይህ ቀጣዩን ምስል የምንመለከተው በጃፓን ሀገር የተከሰተ ነው። ልክ እንደ ሌሎቹ ሁሉ ይህም በመኪና ዳሽቦርድ ላይ በተገጠመ ካሜራ ነው የተቀረጸው። አንዳንድ ሰዎች ይህንን ምስል ፌክ እንደሆነና ውሸት እንደሆነ ይናገራሉ። ነገር ግን እኔ ለእናንተ ውሳኔውን እተወዋለሁ።
በዚህ ምስል ላይ አንድ ሰው ከጥቁር መኪና ጎን ሲወድቅ እንመለከታለን። ይህም የተቀረጸ ምስል በተለቀቀ ሰሞን ይህ ሰው ቴሌፖርትድ ሆኖ ነው ብለው ይናገራሉ። አንዳንድ ሰዎች ግን ይህ የሆነው ከላይ ካለው ድልድይ ነው የወደቀው ብለው ይናገራሉ። አንዳንዶች ደግሞ ከመኪናው መስኮት ዘሎ እንደሆነ ይናገራሉ። ብዙ ሰዎች ብዙ እንደየታቸው ተርጉሟል። ይህ እንዳለ በአንድ ወቅት ፌክ የሆነ የቴሌፖርቴሽን በኤዥያ ተለቆ በኢንተርኔት ላይ ሲዘዋወር ነበር። እናንተ ግን ምን ይመስላችኋል? ይህ የቴሌፖርቴሽን ምስል ነው ትላላችሁ ወይንስ እውነት ነው ትላላችሁ? ሀሳባችሁን ኮመንት ላይ ጻፉልኝ። አስደንጋጩ ዛፍ። ይህ ምስል ከዚህ በኋላ አስደንጋጭ ቪዲዮ ከምትመለከቱት አንዱ እንደሚሆን አልጠራጠርም። ይህ ብቻ አይደለም፣ አስደንጋጭ የሆነ የዛፍ ምስል በካሜራ የተቀረጸው። በአንድ ወቅት አንድ ሰው ከሚስቱ ጋር በአንድ ቪክቶሪያ አውስትራሊያ በሚገኝ መንገድ ሲሄዱም ያጋጠማቸው አስገራሚ ነገር ይህ ነበር። ይህ አስደንጋጭ ምስል በተከታታይ የበዙ ዛፎች ከፊት ለፊታቸው ሲደረመሱ እንመለከታለን። በዚህ የመኪና ዳሽቦርድ ካሜራም የተቀረጸው ሌላው አስደንጋጭ ነገርን ተመልከቱ። ለጥቂት የዚህች ልጅ ወደ ጎን ማለት አትርፏታል። ግን አንዳንድ ጊዜም እንደዚህ እድለኛ የማይኮንበት አጋጣሚም ይፈጠራል። ጄሬሚ ቬች የፊት መብራት ስለሌለው መኪናውን አስቆሞ ይጠይቀዋል። ባልደረባው መኪና ውስጥ ሆኖ ሲጠብቅ የዳሽቦርድ ካሜራው የቀረጸውን ተመልከቱ። Centerville 128. I need officers to respond. Send a unit down here. Temple 10806 location is 5th and Ontario. 5th and Ontario. በዚህ ምስል ላይም ይህ ፖሊስ የወደቀው ዛፍ በግራ እግሩ ላይ መጠነኛ ጉዳትን ሲያደርስበት እንመለከታለን። Centerville 128. I need officers to respond. አስፈሪው ቦታ። ይህ ሰው በዚህ መንገድ ሲጓዝ ከፊት ለፊቱ የሚመለከተው ጉም የሆነ ነገር ነበር። ይበልጥ እየቀረበ በመጣ ቁጥር ግን እንግዳ ነገር ያጋጥመዋል። ይህ ሰው እየቀረበ ሲሄድ ራሱን ያገኘው በተራቡ አንበጣ መንጋ ውስጥ ነበር። አንዳንድ እምነቶች የአንበጣ መንጋ እንደ እርግማንና ቸነፈር ይዞ እንደሚመጣ ምልክት ነው ብለው ያምናሉ። ይህ በሩሲያ ውስጥ ተከስቶ የነበረው የአንበጣ መንጋም 270,000 ስኩዌር ማይል ስፋትን ያክል ይሸፍን ነበር። አንበጣ የራሱን ክብደት የሚያክል ምግብን በየቀኑ ይመገባል። እነሱም በሰፈሩበት አካባቢ የሚገኝ ሰብልን ሙሉ ለሙሉ እንዳልነበር አድርጎ የማውደም አቅምም አላቸው። ክቡራን አድማጮቼና ተመልካቾቼ ድንቅ ነገር በማያጣት ዓለማችን እጅግ አስገራሚ፣ በጣም አስፈሪና
አንዳንዶችም ለማመን የሚከብዱ ብዙ ነገሮችን በየደቂቃው ይከሰታሉ። እኔም ካስደነቀኝና ካስገረመኝ ነገር እንዲህ አካፈልኳችሁ። ክቡራን አድማጮቼ ተመልከታችሁ ከወደዳችሁኝ የዩቲዩብ ቻናሌን ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ እጠይቃለሁ። አስገራሚና አስደናቂ ነገሮችም ወደ እናንተ ዘወትር ይደርሳሉ። በያላችሁበት ሁሉ ቸር ይግጠማችሁ። ቸር ሰንብቱ።